ኢትዮጵያን የሚያክል የለም የለም የለም። ባይኖርሽ ምትወሪበት ሃይማኖት አክባሪ፣ ሰው አክባሪ፣ እንግዳ አክባሪ እኛን የሚያክል የለም። ኢትዮጵያ ቅዱስ ሀገር ነች። ኢሊናም ፓርክ ስንት አመት ሆነው? እንግዲህ 16 ኢሊናም ስያሜ ያገኘው 16 አመት ነው። 16 አመት ስያሜ ያገኘው በሚሊኒየም አዋጅ ነው። ይሄ ተተከለው ይሄ ደን ሆነው። አዎ በቃ በተከለው አሃዱ ብዬ መጀመርኩት። ዞሮ ዞሮ ምን ነው ቦታዎች ካሉ አሁን ዝግጁ ነኝ። ቦታ ከተገኘ ዛሬ የፈለገ ደን ማልማት ባጭር ጊዜ ደን ማድረግ ይችላሉ። ቅድም የነገርኩሽን በግንዶች ደን ማድረግ ስለሚቻል እንግዲህ በያን በጣም ጥሩ ዘዴ ከያቅጣጫው ምትማትር ነህ ነገሮችን ለመቀየር በግራም በቀኝም አይነ ሁሉ ነገርህ ነው የሚሰራው። ና ምንድነው ድሬዳዋ አሁን ይሄ ግድብ አለ፣ ጠቅላላ ከላይ ከቀፊራ ጀምሮ የሚመጣው ግድብ አለ። በ1998 በነበረው ጎርፍ አደጋ ምክንያት መንግስት ያስገነባው ግንብ ያንተ አለ። እንግዲህ የከተማው ጎርፍ ቢያንስ በዚህ ዋናው የጎርፍ መንገድ ነው ብዙ ሰው የጨረሰው ባለፈው፣ እሱን ጎርፍ እንግዲህ ጠልፈህ ማስገባቱ በራሱ ትልቅ ነገር ነው። አሁን ይሄ የደጋ ጎርፍ አይደለም ከከተማችን የሚወጣው ነው። ይሄ አሁን አንድ ክፍለ ከተማ ባይወጣ ድሬዳዋ ከድልጭ ወራ ጀምረሽ እንደዛው ምድር ባቡር ይዘሽ እንደዛው ፈረንሳይ መርት ቃለ ቦዩ አንዷል በምድር ባቡር ነው መጣ በዚች ባቡር እሷን ነው ከዚህ ከጤና ጣቢያ በኩል ወደዚህ የገባው ምክ አንደኛ መጀመሪያውንም የከተማው ጫፍ ተብሎ ይሄተው ቦታ ነው። ይሄ ዌስት ነው አሁን ያለንበት። አዎ ውሃውን ግን ተበታትኖ እንዳይረብሽ ወደ አንድ ቋት አስገባሁት። የጀላባው ፍግ አለ፣ የከብት ፍግ አለ፣ ሙሉ በዚያ በዚያ ወጣሁት። በዚህ ጋር ይገባ ይኸው፣ በአብዛኛው ይኸው እዚህ ገባ። ምን አደረኩ ማለት ነው? እዚህ ጋር አሁን ሙሉ የድሬዳዋ ዙሪያ ያለ ግብርናዎች ኮምፖስት እዚህ ያለ አሳይሻለሁ። ኮምፖስት ፎጣ ነው ሰራችሁ። ኮምፖስትን እዚሁ አዘጋጀ መዳበሪያ። አሁን መዳበሪያ ይሄ ኬሚካሉ ይቀር ነው። በተለይ አንተ በተፈጥሮ ነው የምትጠቀመው? አዎ አዎ፣ አልፈልግም ኬሚካል ጭራሹን። እና ይሄን ሽፋን መመለሱ የግድ ነው የሚለው አሁን ሞትን ሞተን ካላየነው አናምንም የሚሉ ሰዎችም አሉ። ሞት መኖሩን እኔ ሞቼ ማረጋገጥ አልችልም። ሰው ነኝና ሰው ሞቶ ካየው እኔም ሰው ነኝ ሞታለሁ የሚለው ዜን ዛሬ ሞተን አይተነዋል። ድሬዳዎች ሞተን ካየነው በኋላ ነው በተለይ የ98ቱ ጎርፍ ያመጣውን አደጋ ተከትሎ በወቅቱ ሚዲያ እንዲሁ ጠይቆኝ ሁለት ነገር የዛሬው ቀን ለእኔ የሀዘንም የደስታም ቀን ነው ነበረ ያኔ። አዎ ምንድን ነው አንደኛው ዜጎችን አጥተናል፣ ንብረት አጥተናል። ይሄ ያሳዝናል። በሌላ በኩል ደግሞ ሌላ ጊዜ ለስራዬ ትኩረት የማይሰጡ ሰዎች ዛሬ አደጋውን ካዩት ሞተን ሞትን ካየነው በኋላ ደጋፊ ሆኖ መገኘታቸው የሚያስደስት ነገር ነው። ከዛ በኋላ ያው ትኩረት ተሰጥቶ በቀድሞም ጠቅላይ ሚኒስትር ጊዜ የሚሊኒየም ችግኝ ተበላ ተብሎ ብዙ በርካታ ችግኞች ተክለናል፣ ግን ዞር ብለን ያየነው የለም። ታሪክ የሚጠይቀን አጋጣሚ አግኝቼ ለመድረክ የሚያበቃቸው ለፎቶግራፍ ብዙ ብዙ ተክለናል። እነዛ ነገሮች የሉ ዜን ዋናው ነገር ወደ አቶ በያን ስንመለስ እንግዲህ የዛ አደጋ መከሰት በአደጋው ምክንያት አንዳንድ ቦታ ላይ ሰዎች በዛፍ ምክንያት ህይወት ተርፈዋል። ዛፍ ያለበት አካባቢ ዜን ለምንድን ነው በቃ ዛፍ መትከል አለብኝ የሚለው ነገር ጭንቅላት ውስጥ ደወለበት። ይህን ጥያቄ ሲያቀርብ ፈቃደኛ ሰው በጎ ሰው አገኘ። በያን ወደ ስራው ገባ። ይሄን ቦታ አሁንም ቢሆን ይሄ ቦታ በደለል የተሞላ ነው። የከተማው ቆሻሻ እዚህ ነው የሚመጣው።
ቁሻሻውን እና ንጹህን ነገር መለየት ራሱ ሌላ ከባድ ስራ ነው። በዛ ቻሌንጅ ውስጥ ይሄን ነገር ማድረሱ ማንም በላይ ከማንም በላይ በቃ ጠንካራና ክሬዲት ያለው ሰው እና ከቤተሰብ እስከ መቃረን ይሄ ሰውዬ አብዷል እና ኑ እና እሰሩልኝ እስከ ማለት ባለቤቱ ደርሳ ስራውን ዛሬ ይቆጫቸዋል ያን ያሳለፉት ጊዜና በያን ጠንካራ ሰው ነው። በያን የሚሰራውን ነገር ይወዳል። በቃ ኦልሬዲ ተለውጧል። ሌላ ነገር አይታየውም በፍጹም። ይሄን ቦታ ሳያምር በፊት የሚፈልገው ሰው አልነበረም። ዛሬ ፈላጊ ብዙ ነው እና ሰምታይምስ በብርም ያማልሉታል። ንግዛ ምናምን ቢሸጠው እኮ እንደ ባለሙያ ይሄ ብዙ ሚሊዮኖች የሚያወጣ እንትን ነው። ችግኝ መሸጥ ያሳሰዋል። አትሊስት መጠቀም አለበት። እዚህ ውስጥ አሁን ወደ ችግኝ ማፍላት ምናምን እዚሁ ለራሱ ብቻ አይደለም ለሌላውም ይጠቅማል። ግን ዛፍን ቆርጦ መጠቀም ያረጀ አንድ ባይዘወይ አንድ ነገር ተፈጥሮ ሀብት ነው የሚባለው። ለሰው እስከጠቀመ ድረስ ወርቅ ለሰው ባይጠቀም ሀብት እኮ አይደለም። ዲያመንድ በዩ ዩራኒየም ጥቅም እስካልሰጡ ድረስ ምንም ሀብት አይደሉም። እና ደንም የምንፈልገው ለሰው ልጆች በቁመናውም ቆርጠነውም ተጠቅመንበት ለትውልድ እንዲተላለፍ አድርገን እየተካን ካልተጠቀምንበት ሀብት ስለማይሆን ሊጠቀምም ይገባል። በዚህ ሂደት ውስጥ እንግዲህ የእሱ ኦልሞስት ዛፍን ምን ልበልሽ ከልጅም በላይ አሁን 9 ሰዓት አካባቢ እኔ አንዳንዴ መጥቼ አጠገቡ ውላለሁ። ስትመጪ አያት የሚሆናቸው ልጆች አሉ። ከዛ ሲጠሩት እሱ አይሰማም፣ ዛፍ ውስጥ ያለው ባባ ተብሎ ተቀስቅሶ ነው። እና ሀይሊ ኮሚትድ አስር ስድስት ጎን ነው። አስር ርዝማኔው ነው። ጥልቀት 3 ሜትር ነው። አሁን ይሄ ከዚህ እስከዚህ ይሄ አሁን ማቆሪያ ነው። እና የከተማው ጎርፍ አጠቃላይ ከዚህ ጀምር የሚሄደውን ጎርፍ እዚህ ግቢ ያስገባሁት ውሃ እንዲሰርግ አረጉኝ። ውሃ ሰርጎ ገብቷል ማለት እዚህ ጋር። ስለዚህ ውሃ ትቸገረ ውሃ አሁን ቀጣዩ በዚህ 2017 ላይ የሚቀጥለው አመት እርግጠኛ ነኝ ምንም የውሃ ችግር አይገጥመኝ። ውሃ ደግሞ ችግኝ ደግሞ ከተፈጥሮ ምን ይፈልጋል? የዝናብ ውሃ፣ የከርሰ ምድር ውሃ ይፈልጋል። ኬሚካል ያልነካው ቧንቧው በጣም ግማሽ በግማሽ ለውጥ አለው ማለት ነው። ይሄን ለመቅረፍ ይሄን እንግዲህ ይሄን ሰራው። ይሄን በምሰራበት ሰዓት ደግሞ አሁን ይሄ አላለቀም። ታቹ አርማታ ነው። አሁን ይሄ ውሃ ማለት አሁን ይሄ ውሃ እዚህ ጋር አሁን መጀመሪያ ደረጃ 3 ዙር ነው ይሄ አርማ የተሰራው። 3 ዙር ወደፊት ክራክ እንዳያደርግ ወደ ጎን ደግሞ እንዳያሰጋ ደግሞ ምን አደረግ ነው መሬት ውስጥ ግድግዳ አደረግ ነው። ግድግዳ አድርገን ድጋሚ ምን አደረግ ነው እንትን አደረኩት ምንድን ነው መሬትን ተደግፈዋል። ተፈጥሮን መሬት ተደግፈዋል። ስለዚህ በጣም ብዙ ረጅም ጊዜ እንዲያገለግል አድርጌ ነው ይሄን የሰራሁት። አሁን ላስቲክ የሚያለብሱ አሉ፣ ጥቁር ላስቲክ ይሄ አይደረግበትም። እሱ የለም የለም። አሁን ይሄ ግድግዳ የሚቀረው ግድግዳ አሁን ሊሾ ይደረጋል፣ ይገረፋል፣ የሰለኝ ሊሾ ይደረጋል። ስጋትን ለመቅረፍ ነው ትልቁ ታርጌቴ ማለት ነው። ዛፍ ነው እንደ ስም። ዛፍ መድኃኒት ነው። ዛፍ ስጋ ደም ነው። ዛፍ ህይወት ነው። ዛፍ ገንዘብ ነው። ዛፍ ዶላር ነው። ዛፍ ሁሉም ነው ተፈጥሮ ነው የያዘው። ምሳሌ በቅጠላቅጠል እንስሳም ይኖራል። እኛም የያዘን እሱ ነው። ዛፍ ትኩረት እንስጥበት። ዛፍ አንበለው፣ ልጅ እንበለው። በቃ ልጅም እኮ እና ዛፍ የዛፍ ዋጋ አልተገነዘብ ገና። እኔ አሁን ያመኛል ዛፍ ሲቆረጥ አላህ እንደሚያይብ ልክ ሰው ገደልክ ነው ሲወጡ ሰው ገደልክ ነው ምለው። በቀጥታ ከቸገሮ ከፍዬ ነው ማስጥለው ያዛፍ ሀታ የቆራጭ ማለት ነው።
አንተ ወንጀል አንተ ደመኛ ነው መቆራጭ ራሱ። ምክንያቱም ዛፍ እስኪው ዛፍ ቆይ አለክሳል ዛፍ ይናገራል እንደቆ ይጠራኛል ቤተንቺ والله ቤተንቺ በህልም ይመጣል ቀጣ መጣሎ ያ ወይ ተረግጧል ወይ ታሟል አገኘው ለልመጭ ልበይ እንደምጥራሽ ሳስሯል ዛፍ ይናገራል ዛፍ ድምጽ አለኩ እኛ አላወቅን ገሰብ አልታወቅንም ይሄ ሎሚ ነው አይ ብርቱካን ነው ይሄ ሎሚ ነው እና ለዘንድሮ የክረምት ችግኝ ተከላ በቃ የሚበሉት አሁን ካምባል አለኝ በሙሉ ትኩረቴማ ነው ቀድብ እንደነገርኩሽ ነው የሚቀረኝ 2 ሚሊዮን 800 ሺህ ነው አዎ ይቀረኝ በሶስት ከ3 ሚሊዮን ውስጥ 3 ሚሊዮን 400 ሺህና ካምባል ያሽ ነገር ሲወር ማለት ለየውበት ዛፍ ብቻ ነው ካምባል መቀጠለው ምክንያቱም አንድ ሎሚ 10 ብር የተሸጠ ነው አንድ ፍሬ 10 ብር የተሸጠ ያምሻልኩ ስለሰው ካላም የሰው አይደለም እኔ ህዝቡ አንደኛ ደረጃ በኑሮ ውድነትም ተቸግሯል ቢያንስ አሁን በባልዲ ላይ የሚያፈሩ ሎሚዎች አሉ ይሄ መሬት ያለ ኮንዶሚኒየሞች በባልዲ አመጣን አመጣችሁ በባልዲ አሳጣን ሎሚውን ከረጂ ወደ ትንሽ አመጣ ነው እንደዛ ሲስተም አለ ማለት ሲስተም አለ አሁን ባባዬ ሲስተም መጥቷል ባጭሩ በባልዲ የሚያፈራ ሙዝ በባልዲ የሚያፈራ መጣ ባጭሩ መጣ ሲያ ደግሞ ምንድነው በብዙ ጊዜ ምርምር ከምርምር በኋላ ነው የነገ የተገኘው ካምንትነው ህብረተሰባችንን መጥቀብ ከሆነ መጥቀም ነው ተው ማለት አሁን ደግሞ በያን በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ምግቤን በጓሮዬ እንዲሁም የምግብ ዋስትና ለማረጋጋት የሚበሉ ነገሮች በየቤቱ እንዲኖሩ በተለይ ከኑሮ ውድነቱ ጋር ተያይዞ ኑሮን ለማቅለል በየቤት እነዚህ ትንንሽ አሁን እንዳልከው ሎሚ 10 ብር ነው ቃሪያ ከ10 ብር በታች የለም እና እንዲህ አንድ ቲማቲም 30 ብር ይችላል አዎ ስለዚህ አንዱ አፍሬ ስለዚህ የሌማት ትሩፋቱ ዙሪያ ስራ ተሰራለ ማለት ነው ቢያን ሰው ጠቅላይ ሚኒስትራችን በጓሮ ጋር ባናታችን ላይ ነው በዚህ ላይ ሸክላ ባላስ ከምጠን መዳፋችን ላይ አናታችን ጣራችን ላይ በሰለቲ ማቲም ጣራ በቂ ነው ጣራ ላይ ሸራ ይነጥፋል ቤት እንት መሬት የለው ሰው ሸራው ላይ ምን ይደረጋል አፈር ይዛ ቲማቲም ለቃራ ይበላል ባጭሩ ቢያንስ ከዚህ አይወጣም ለነዚህ ሳንቲም ይዘን ደጃ በቃ የለም የለም በቃ አሁን እኮ ቃራ ደካማ ነገር ናች ቲማቲም ደካማ ነገር ናች አንድ ሰው በቀን 3 ቲማቲም ወፍራም አይደል በቂ ነው 3 ቲማቲም 1 ኪሎ በቀን 1 ኪሎ 3 ቲማቲም 3 ቲማቲም ምን ቤት ውስጥ በቀላሉ በጣሳ ላይ መብለት እንችላለን መጀመሪያ ውስጣችን እናሳምነው ሌላ ደግሞ አለ ሰው እንዳይቸገር ቀጣይ ደግሞ ምንድነው ማስቀመጫ ለሰራ ነው በልካቸው እዚሁ ላምርት ነው ያው እስከዛሬ የታገለ ለዚች አደረሰ እንዳለውም ወንድሜ ይሄ አብዱአል እንደ አሻዋ ስራ ቦታውን ሽጦ መደቡን ሽጦ እዚህ ውስጥ ነው ከተተው አሻዋ ላይ መኖሪያ ቤት ነበረው መኖሪያ ቤቱንም ሽጦ እዛ ጋር እንደ ከአብ ነገር አሰራበት ይሄ ሰውዬ እነዚህ ሰዎች ገጠር ሊወስድ ነው እንደምን ሆኗል የሚለው እኛም ቅሬታ አለ እንዴት እንዲህ ነገር ያረጋል እንዴዚ ደሞ ይሄን አል ሰፊ በዚች ነጭ አሻዋ እንዴ ዛፊ በቅላል ብሎ እንዴት ይታገላል ሙሉ ቤተሰብ ወጥሮ ይዞታል እህ ሰው እንሰራው ተባብለንም ተስማምተናል እንሰራው አብዱአል እንዴት እና ታላላቅ የሆነ የዘመዳኛ ነገር ነው እየፈለግን ያለ ነው ቀድሞ መጥቶ የሚይዘው ሰው እና በዚህ ሁኔታው ስለካ የታየው ታይቶታል ለዚች ደረጃ አድርሶ ደሞ ሁሉም አሁን እየሸሸ ወደዚህ ይመጣል ወደ እነዚህ ዛፎች ትላንት ይሄ አሻዋ እዚህ ላይ ወረደው ፀሐይ ፊትን ይገርፍ ነበር አስቀምጥም ነበር እንደዚህ ሰላም ነበረው እና ዛሬ ለዚህ በቅቶ እንዲጥላ ሆኖ
ሁሉ ሰው የሚወደው ቦታ መሆኑ እኔም በጣም የሚገርመኝ ነገር ነው። አኮራበታለሁ። አሁን ትግስት ለካ ከዛች ከሚነግደውን ቦታ እቺ እንደበለጠች ነው አሁን ምገነዘበው። አላህ ፈጣሪ ጉልበቱን ያበርታው። ምንም አይልም፣ ጠንካራ ልጅ ነው፣ ተስፋም አይቆርጥም። በጀሪካን ውሃ እየተሸከመ በጀሪካን ከባድ ነው። ዛሬ የምንጠጣው ውሃ እንኳን በጀሪካን ማምጣት እየከበደን፣ ለነዚህ ሁሉ ዛፍ በጀሪካን እየተሸከመ ውሃ በጣም ከባድ ነገር ነው። እሱ በጣም ልቡ ሞራኑ በጣም ጠንካራ ልጅ ነው። ምንም አይልም፣ ይበርታ፣ ፈጣሪ ጉልበቱን ያበርታ። አንድ ጊዜ አንድ ባለስልጣን ለጉብኝት ገጠር ይዣቸው እጄ ሚኒስትሮች ናቸው። ስራዬን ካየ በኋላ ያለ ባለስልጣኖች ይሄን ያላቸው ነገር እኔ ለሱ ነው አፕላይ ማድረገው። ይሄን ልጅ ያላቸው ፎቶኮፒ ማድረግ ቢቻል እኔም ፈልገዋለሁ። አባዛው ነበር አባዛው እና በያን ኮፒ ማድረግ ቢቻል ላይ በዛን በያን አይነት ሰዎች ቢበዙ በየቦታው እቺን ሀገር አረንጓዴ ማድረግ ቀላል ነው ይቻላል። ሀይሊ ሙያውን የሚወድ ይህን የጀመረውን ነገር ከፍተኛ በቃ ምን ልበልሽ ተጠናውቶታል። የአካባቢ ጥበቃ የደን ልማት ስራና ብያን ማለት ለእኔ በቃ ሰምታይምስ አልኩሽ ቅድም ሮቦት የሚንቀሳቀስ ሮቦት መስች ረፍት የለውም። እንግዲህ ፈላጊና ተፈላጊ የተገናኝ እንግዲህ የፈጣሪ ፍቃድ ስለሆነ ነው እርሶና እሳቸውን የተገናኙት። በጣም ትልቅ ድፍረት ነው። እንደ አንድ ተቋም ውስጥ ሰራተኛ ሆነው ኃላፊነት ወስደው 2000 ችግኝ በግለሰብ ደረጃ በድፍረት ሲሰጡ ዛሬ ላይ ምን ተሰማዎት? ምንድን ነው የሚሰማዎት? ይህንን ነገር የዚህ መነሻ ብዙ ነገሮች እንትን ይሉሻል። ለምሳሌ በሰራኋቸው ስራዎች የ98ቱ ጎርፍ ህዝብ ሲወስድ ገጠመኝ አለኝ። ምንድን ነው ጎርፍን ለመከላከል የምንሰራቸው የአፈርና ውሃ ጥበቃ ስራዎች አሉ። በኖርማል ክትር የሚባል ነገር አለ፣ ቼክዳም። በሱ ያቃተን ቦታ ላይ አንድ የሩቅ ምስራቅ ኤሽያ ተሞክሮ ነው። ለመጀመሪያ ጊዜ ድሬዳዋ ላይ አፕላይ አረኩኝ። የደለል ማጠራቀሚያ ግድብ ይባላል፣ ኤስኤስ ዳም። በትንሹ ሞከርኩ፣ ተሳካልኝ። ከዛ አሻሽዬ ትልቅ ሰራው። ትልቅ የጎርፍ መንገድ ውስጥ ነው። ዜን ያን ግድብ 98 97 አንድ ቦታ 98 ትልቅውን ስራ ሌሊቱን ሲዘንብ ሲያድር እኔ እንቅልፍ አልወሰደኝም። ሳስብ ያ ግድብ ሞልቶ ደርምሶት ከበታች ያለው ሌላ አደጋ ምናምን ሊያደርግ ይሆን? ምክንያቱም ጎርፍ መንገድ ላይ ነው የሚሰራው፣ ትልቅ ስትራክቸር ነው። ሳስብ አድሬ ሲነጋ 11 ሰዓት መኪና አስነስቼ እዛ ግድቡ ቦታ ገጠር ነበርኩ። ሲሄድ ግድቡ ሞልቶ ውሃ ያዘው ከዚህ እስከ ምን እንደምትዩ አስፋልቱ ድረስ የሚሆን ባህር። ደስታ፣ ድንጋጤ፣ መገረም ተቀላቅሎብኝ እንባዬ መጥቷል። ፍርሃት፣ ይሄ ነገር ቢደረመስና አሁን ከዚህ በታች ያለውን ነገር እንዴት ያደርግ ይሆን ተቀላቀሉብኝ እና ስሜት። የሰራሽው ስራ ውጤቱን ስታይ ዛሬ አሁን እዛ አካባቢ የጎርፍ አደጋ የለም፣ የውሃ ችግር የነበረ ተቀርፏል። ከርሰ ምድር ውሃ ሞልቶ ህዝቡን ከዚህ አንሱና አስፍሮ የተባለው ቦታ ወደ መስኖ ተቀይሯል። ያ ቦታ በተሰራው ስራ እና ስራዬን ሳይ ያኔ ያልደገፈኝ ያኔ ህዝቡም ራሱ ሲያሾፍብኝ ውሃን ባንክ አስቀምጣለሁ ይህን ቦታ ወደ መስኖ ቀይረዋለሁ ስላቸው አንድ ነቢይ መጣ ውሃ ባንክ የሚያስቀምጥ ምናምን እያሉ እንግዲህ ያን አይነት ስሜት አሁን የበያንንም ስራ ሳይ እኔው ነኝ ወይ ለካስ ከተሰራ እንዲህም ይኮናል። ለምን ሰዎችስ ሌሎችስ ይህንን ለምን አይሆኑም? ሰምታይምስ ደግሞ የሚገርምሽ ይህንኑ ደግሞ የሚቃወም ሰይጣናዊ አመለካከት ያለውም ሰው አለ። በቃ ደስተኛ ማይሆን ለማጥፋት ጥረትም የሚያደርግ አለ እና ያ በሽተኛ ነው። እና እንደ በያን አይነት ሰዎች ኖሮ ብዙ ቦታ ላይ ገበሬም ውስጥ አገኛለሁ። አንዳንድ ሰዎች ዩኒክ
በጣም በማይታሰብ ቦታ ላይ ሰርቶ ከችግር ራሱን አውጥቶ አካባቢውን የሚጠቅም ሰው አለ። ብዙዎቻችን እንደ በያን አይነት ሰዎች ቢኖርን ብዙ መስራት ይቻላል። በያኔ ይሄ ሁሉ ነገር ታንቀሳቀሳለህ፣ ብዙ ስራ ነው የምትሰራው። ቋሚና ጊዜያዊ የስራ እድል የፈጠርክላቸውም ሰዎች ደግሞ በስርህ ይኖራሉ። ምን ያህል ናቸው? በዚህ ስራ በዛውም እያስተማርካቸው በዛውም አ ከኔ ለምሳሌ ከኔ የማይለዩ 24 ከኔ የማይለዩ 3 አሉ። የስራ እድል የተፈጠረላቸው በቃ በቢሰላቸው ከኔ አይለዩ ስታንድ ባይም ናቸው። ተከላ ባለበት አብሮ ይደስተማርካቸው አብሮ ይሄዳሉ። ሌላው ወራት አለ ቢያንስ 30 45 ሰራተኛ አፈር ሲበጠር ችግኝ የሚፈላበሳት ጊዜያዊ ሰራተኛ አለ። በቁርጥ የሚሰጠዋል። በቁርጥ ማለት በፍሬ በአንዱ አሉቃ የሚሰጠዋል፣ በአንዱ ላስቲክ። በተለይ ሴት ነው። ሴት ሱስ የለባትም። ሴት ልጅ እናትም ነች፣ ልጅም ነች፣ ሚስትም ነች፣ ሁሉም ነች። ቅድሚያ ለእሷ ትሰጣለህ። ይሄ የስራ እድል ሲመጣ ቅድሚያ ለሴት ነው የምትሰጠው። ምክንያቱም ሱሰኛ አለችማ። ለጫት ለሲጋራ ለምን ለማትልም ስራውን በስራ ትሰራ። ትዕዛዝ አክባሪ ህግ አክባሪ እኮ ሴት ናቸው። ምክንያቱም ብዙ ሳይጠይቁ ብዙ የሚሰሩ ተባባል። በተለይ አሁን የአፈረ ስራ ሲኖር የጥቅጣቆ ሲኖር ሴት ነው ማስተማር። አንደኛ ችግኝ ማለት ክሬዲት ስራ ነው። ነገን ተስፋ አድርገሽ ነው። ዛሬ በዛሬ የለም። አሁን ብር አጠብቂ፣ እጽዋት ለማራባት ብር አጠብቂ። ራሱ ችግኙ አይፈላልሽ። እጽዋት የሚያራባ ሰው ገንዘብ መጠበቅ የለበትም። በለጊዜው እንጀራ ውሃ እንዳይርበው ብቻ ኮታ አይፈልግም። እጽዋት ነፃን ልጅ ድምፅ አይፈልግም። በቃ ብዙ በቅልክ የሰው ልጅ ብዙ እይታ አይፈልግም። እጽዋት ይሄ ነው እና ምንድን ነው በተቻለን አቅም ህዝባችን እናስገንዝብ። ሰው አንዳንድ የግንዛቤ ችግር አለ። ብሶች ይገቡና ምንድ የሚሉኝ ምን ያደርግልሃል የሚሉ አሉ። መቼም ቆይ ማስተዋል ይስጣቸው። ያው ምን ብር አታገኝ አሁ ልክ ነህ አይደለም። እኔ እኮ የከተማው ሳምባ ነኝ ነው የምለው። መስ እስትንፋስ ነኝ እኮ እንዴት ሐኪም ጠይቃቸው ነው የምለው። የከተማው ሳምባ ነኝ። ምክንያቱም እኔ ያ አልገባውም። ለምን እንደሆነ እንኳ አይባልም። ያሱ ልክ ነህ። እኔ ብር ከያዝኩ ያምኛል። ራሴ ብሩ ብዙ ብር ከያዝ ጨንቀኛል። ግን ይሄ እጽዋት ውስጥ ሰላሜን አገኛለሁ። ሰው ዞሮ ዞሮ አልገባው። እናስገንዘብ። መንግስትም ደግሞ ይሄ ማስገንዘብ ያው መንግስትም ትግል ላይ ነው። በተለይ ጠቅላይ ሚኒስትራችንም አልሐምዱሊላ ሁሉም መንግስት በየጊዜ ቢያውጅም የዚህ ክቡር ጠቅላይ ሚኒስትር ዶክተር ጠቅላይ ሚኒስትር አዋጅ እጅግ በጣም ለእኔ በቃ እንደ ሳይክል ፓምፕ በየቀኑ መካተለ ፉል ነው የሚያደርገኝ። እጽዋት በቃ ወረት የለውም፣ ጓደኛም የለውም። በቃ ብር ወረቀት ነው፣ ኤክስፓየር ነው። እጽዋት ግን ሁሌ አረንጓዴ ካለሽ ንግግርሽ እንኳ አረንጓዴ ነው። ሁሉ ነገር እኮ ሳቂታም ነሽ። እኔ አሁን ሁሌም በየጎዳናው በየታክሲ ስቃዎች ነኝ። ያ ያደረገኝ ምንድን ነው? ውሎዬ ነው እና ይሄ ነው። ስለዚህ ሁላችንም እናንተ ነው ጋዜጠኛ ተውና እኔ ጋኑ እንትከላብረን። እሺ፣ አሁን ይሄ ከዚራው ነው። የከዚራው ጎርፍ እንዳለ ከዚራው ወደ ማረሚያ የሚሄደው በዚህ ሙሉ ለሙሉ በዚህ ነው የመጣው። ስለዚህ ውሃዋን ከዚህ ውሃው ተያይዘው ይሄዳሉ። በዚህ እንደዛው ይሄዱ አግተውዋል። ይሄ በዚህ አሁን ይሄ አንደኛ ቆሻሻ ይዞ ይመጣል። የኮምፖስት የምናደርገው ኮምፖስት ለራሱ የሚጠቅማል ማለት ነው። ይሄ አውተን እዚህ ጋር እንገለብጣለን። አፈር አንገዛም፣ ኮምፖስት ነው የምናደርገው። ሶስት ጥቅም አለው። አንደኛ የከተማው ብክለትን ተቆጣጠር ነው። ላስቲኮችን የተያለ በሙሉ እዚህ በአንድ ቋት አስገባ ነው። 8 ዓመት ደግሞ የተከማቸ ሃይላንድ
ባለፈው ድርጊቶች መጥቶ እንረከብ እምቢ ብያለሁ እኔ። ምክንያቱም ራሱን አላንዱ አቅልጨው ራሱን አቅልጨው ስራ ጀምሯለኝ። አሃ ሌላው አፈር አለው ውሃውን ጥቅም ነው ኮምፖስትም ነው። እዚህ ጋር ደግሞ ግራውንድ ይተሻሻ ነው። አሁን ይሄ ይታያል፣ ቀዳዳው ይታያል። አሁን ይሄ ራሱ ምን እንደ ወደፊት ይታገዳል፣ ውሃው እንዳይሄድ በዛ ይታገዳል። በዚህ ውሃ ነው ይደረጋል። ቅድም ያልኩሽ ነገር ቅድም ለዛኛው መጋቢ ነው፣ ለጉርጓዱ ለጉርጓዱ መጋቢ። በዚህ ሲታገድ ውሃው በዛ እዚህ ትቀጅልታለሽ። ወጥቶ ይሄ ሄደው ወደዛኛው ነው የሚገባው። ተግባባን? አሁን ይሄ የታሸገው ለምንድን ነው? የዛኛው መጋቢ ነው። ቆሻሻ እዚህ ተዋል፣ ንጹህ ውሃ እንዲያልፍ ነው። ንጹህ ውሃ እንዲያልፍ ያጥረዋል። እንደውም ፊት ይጠቀምበታል ማለት ነው። Thank you.